በመህሩ እርሻ የደረሰውን የአርሶ አደሩን ሰብል በወቅቱ እንዲሰበሰብና ሀገሩን ለመጠበቅ ሀገሩን ለማዳን የዘመተውን የዘማች ቤተሰብን ሰብል ለማሰባሰብ እንዲያስችል ተማሪዎች በሰብል አሰባሰቡ ላይ እንዲሳተፉ ተወስኗል። የትምህርት ሚኒስቴር ዛሬን ጨምሮ ለአንድ ሳምንት በሚቆየው የሰብል አሰባሰብ ላይ የሁለተኛ ደረጃ ተማሪዎች እንዲሳተፉ ትምህርት ቤት መዝጋቱም ይታወቃል። በዛሬው ዕለት በጀመረው የሰብል አሰባሰብ ላይ በኦሮሚያና በደቡብ ክልል ያለው ሁኔታ ምን ይመስላል ስንል የትምህርት ቢሮ ኃላፊዎችን ጠይቀናል። የኦሮሚያ ትምህርት ቢሮ ምክትል ኃላፊ አቶ ኤፍሬም ተሰማ በክልሉ ሰብል ማሰባሰብ መጀመሩን ተናግረዋል። በኦሮሚያ በአጠቃላይ 1342 ሁለተኛ ደረጃ ትምህርት ቤቶች ነው ያሉት። በዚህም ትምህርት ቤቶች ውስጥ ከ1.3 ሚሊዮን በላይ ተማሪዎች እንዲሁም ደግሞ ከ44390 በላይ መምህራን ይገኛሉ። እንግዲህ እነኚህ መምህራንና ተማሪዎች ከትምህርት ቤቶች ጽፈት ቤት ኃላፊዎች፣ ከትምህርት ቤት ኃላፊዎች፣ ከግብርና ጽፈት ቤቶች እና ከአስተዳደር መዋቅር እስከ ቀበሌ ድረስ ካሉት ጋር በመተባበር በተቀናጀ ሁኔታ በተለይ ለጦርነቱ የእርሻ ማሳቸውን ትተው ወደ ጦር ግንባር የሄዱትን የሚሊሻ ቤተሰቦችን እንዲረዱ እንዲሁም ደግሞ የቤተሰቦቻቸውንም የአካባቢያቸውንም ማህበረሰብ አቅም የሌላቸውን ድጋፍ የሚያስፈልጋቸውን አሮጊቶችና ሽማግሌዎችን እንዲደግፉ ምክር ተለግሷቸው ነው የወጡት። እንግዲህ ከዛሬ ጀምሮ ወደ ስራው ገብቷል። በተመሳሳይ በደቡብ ክልልም ሰብል በደረሰባቸው አካባቢዎች ተማሪዎች እንዲሰማሩ አቅጣጫ መቀመጡ ነው የትምህርት ቢሮ ኃላፊው የነገሩን። በእኛ አካባቢ ከኢኮሎጂ ወይም የአየር ንብረት ሁኔታውን ታሳቢ በማድረግ በሶስት መልኩ ነው ያየ ነው። አጠቃላይ በመሪ ደረጃ በዚህ መልኩ ቢወሰንም በክልላችን ላይ የሁለተኛ ደረጃ ትምህርት ቤት ተማሪዎች የምርት አሰባሰብ ሂደት ላይ እንዴት ይሳተፉ እንዴት ይሰማሩ የሚል ነገር ወስደን አሁን ያለንበት ወቅት ላይ ሆነን ስንገመግም የምርቱ ሂደት በሶስት መልኩ ነው ያየ ነው። አንደኛ ገና ምርቱ ያልደረሰበት ደጋማ አካባቢዎች አሉ በክልላችን በስፋት። እዛ አካባቢ ላይ ገና እሸት ላይ ነው ያሉ ምርቱ። ስለዚህ እዛ አካባቢ ላይ ትምህርት ቤቱ አይዘጋም ማለት ነው። ሁለተኛው አሁን ምርቱ ደርሶ ኦልሬዲ በአጨዳ ላይ በአሰባሰብ ላይ አርሶ አደሩ ህብረተሰቡ በዚህ በምርት አሰባሰብ ባለበት ወቅት ላይ እዚህ አካባቢ ያሉ ተማሪዎች የምርት አሰባሰብ ሂደት ላይ እንዲሳተፉ ማድረግ፣ በዋናነትም ግን የዘመተውን የዘማች ቤተሰብን ታሳቢ ባረገ መልኩ የእነሱን ቤተሰብ ቅድሚያ በመስጠት ተማሪዎችና መምህራን፣ የትምህርት ማህበረሰብ፣ ሌሎችም በዛ ውስጥ እንዲሳተፉ ምርቱ በደረሰበት ማለት ነው። በሀገር አፍራሾች ሴራ ሀገር እንዳትጎዳ በብዙ መልኩ ርብርብ ያስፈልጋል ያሉት የስራ ኃላፊዎች ተማሪዎችም ይህንኑ እያደረጉ ነው ሲሉ ተናግረዋል። ሰብል በማሰባሰብም የሚጠበቅባቸውን የዜግነት ኃላፊነት እየተወጡ እንዳለ ተናግረዋል። የሰብል ማሰባሰቢያ መሳሪያዎችም እጥረት እንዳይገጥም መደረጉን በማንሳት የአፍራሽ ኃይሎችን አጠቃላይ ሴራ ለማፍረስ የዘመተው ዘማች ቤተሰቦች አለ። እነዚህ ቤተሰቦች የቤተሰብ ጠልቶ ሳይሆን ሄዱት ሀገር ኢትዮጵያን አስቀድሞ የዘመቱ ስለሆነ ለቤተሰቦቻቸው እንዳስቡ በሚል የእነሱን ቤተሰብ ቅድሚያ መስጠቱ ምናልባት ዘንድሮ ልዩ ሊያደርግ ይችላል። እሱ እንዳለ ሆኖ ግን በየአመቱ የምርት አሰባሰብ ወቅት ላይ ትምህርት ቤቶች የሚዘጉ መሆኑን፣ ያንን ደግሞ የማካካሻ ትምህርት የሚሰጥ መሆኑን፣ ብዙ ኃይል ሲሰማራ ደግሞ የምርት ማሰባሰቢያ ቁሳቁሶች እንደ ማጭድ፣ ሌሎችም ነገሮች ግብአት ሊያስፈልግ ስለሚችል ይሄ ደግሞ ተማሪዎች ከራሳቸው ከወላጆቻቸው ቤት ይዞ እንዲመጡ የማድረግ ስራ ይሰራል በየትምህርት ቤቱ ርዕሰ መምህራን በኩል። በዚህ ቅኝ ልምድም ተሞክሮም ስላለ በዚህ አግባብ ነው ውጤታማ በሆነ መልኩ ስምርቱ ጠንካራ እንዲሆን ተብሎ ዛሬ ይሄ በየዞኑ ባሉ አመራሮች፣ የመንግስት ኃላፊዎች፣ የጸጥታ ኃይሎች፣ የትምህርት ቤት ርዕሰ መምህራን እቅድ ወጥቶች የክልስ አዘጋጅተን በዚህ መልኩ ነው እየተመራ ያለው የሚል ነገር ነው ያለን እና በዚህ ሂደት ስራዎቹ ውጤታማ ሆነ መልኩ ዛሬ ኦፊሻሌ ተጀምሯል። በከተሞች አካባቢ ለምሳሌ ትምህርት ቤቶች ይዘጋሉ፣ ግን ግብርና በከተማ በብዛት የለም። እነኚህ ደግሞ በአቅራቢያቸው ባሉ የግብርና ማሳዎች ላይ ተሰማርተው የአቅም ድጋፍ የሚያስፈልጋቸው አቅመ ደካሞችን እንዲደግፉ እንዲሁም ደግሞ በተለይ የሚሊሻ ቤተሰቦችን እንዲረዱ ተደርጎ በቅንጅት እየተሰራ ያለ ነው። አሁን ያለንበት ወቅት በሀገራችን አብዛኛው አካባቢዎች ሰብል በስፋት የሚሰበሰብበት እንደሆነም ይታወቃል።